የYetti Financial ፕሮግራማችን ከEMS ቴሌቪዥን ጋር በመተባበር የምናቀርበው አሁን ጀመረ። በዚህ ዝግጅት ላይ የምትከታተሉት ስለ ጦረታ ጦረታና ፋይናንስን የሚመለከት የጦረታ ገንዘቤ እስከ ህይወቴ ፍጻሜ ድረስ እንዲቆይ ፈልጋለሁ ስንል እውቀት ያስፈልጋል ማለት ነው። ምክር ያስፈልጋል ማለት ነው። በጦረታ ወቅታችን ደግሞ lifetime income እፈልጋለሁ ብለን ስንል እንዴት እስከ ህይወታችን ፍጻሜ ድረስ ሊቆይ ይችላል? በproduct ምርጫዎች፣ በአይነቶች፣ በallocationዎች እጅግ በጣም ሰፊ ልዩነት ስላላቸው እንደዛን እንድታቁም እናረጋግበት ነው። ከዛ ውጪ ደግሞ ቤት ግዢ፣ ሽያጭ እንዲሁም የቤት ክራይን ጉዳይ ማወቅ ለሚፈልጉ በሙሉ የነጻ አገልግሎት እንሰጣበት ነው በመከር ማለት ነው። ከዛ ውጪ የሽያጭ ገበያ ወይም ስታክ ማርኬቱ እየወጣ እየወረደ አስቸግሮኛል ለምትሉ በጀቲንግና ኪሳራን ትርፍን ሁሉ ያካተተ ሁሉንም ነገር ያማከለው ፕሮግራማችን ይዘን ቀርበናል። ጠናስተሊው ዶገኖች ታቸው የቲ ነኝ ከኢቲ ፋይናንሻል እንደምንላችኋል እንደምን ሰንብታችኋል ሁላችሁም ባለም ዙሪያ ያላችሁ በሙሉ እንኳን ለአዲሱ አመት በሰላም በጤና በደስታ አደረሳችሁ ማለት ወዳለሁኝ። እንግዲህ በየሳምንቱ የተለያዩ ነገሮችን ይዘን سنቀርብ እናንተም የምታዩአቸው ነገሮች ወደ ሌሎች ወገኖች ያስተላልፋችሁ ብዙዎች የነቃ ዜጋ አዙሮ ማየት የሚችል መጠየቅ የሚችል ከባህሉ ሼል ውስጥ ፈልቀቅ አርጎ ወጥቶ አዲንና ቤተሰቤን መጠበቅ ፈልጋለሁ የሚሉ ዜጎች የሚጠይቁ ዜጎች በተለያየ ኮሚኒቲ ውስጥ ሄደው የተለያየ ዕውቀትን ይዘው መጥተው ውስጣችን ያለነውንም ባለሙያዎች ሊያሻሽሉ የሚችሉ ጠያቂ አባቂና መራጭ ተጠቃሚ የሆኑ ዜጎችን ያፈራው ስለሆነ ድካሜ ከንቱ አልቀረም ብዬ በጣም ደስ ይላልኝ ነው ማገለግለው ማለት ነው። ይሄ እንግዲህ ባለፈው ሳምንትም ያው ያስተላልፈነው አለ የተለያዩ ፕሮግራሞችን ለአዲሱ አመት አዲስ አመት ሲመጣ ሰዎች ምን አይነት ነገር ማለም አለባቸው ይሄ በዌስተርን ዓለሙ እንደተለመደው you know new year's resolution ተብሎ ወይም የአዲስ አመት በህይወታችን መለወጥ ማግኘት መቀየር አለበት ብለን የምንለውን ነገር ማሰብ የተለመደ ነገር ነው። አዲስ አመት ሲመጣ ግን የተጻፉ ጎሎች ከሌሉ ያህልማችን በእውነት ውስጣችን ያለውን ነገር መለወጥ ምንፈልገውን የኛም ጥረት ታክሎበት ደግሞ ሌሎች አይነት ሰዎች ለመሆን የምንፈልግ ከሆነ ደግሞ በርግጥ የምናቀውን ነገር በተግባር የምንለውጥ ሰዎች መሆን አለብን። በተግባር መለወጥ ሲባል ደግሞ ብዙ ጊዜ ከሌ ካረገው እንኳን አንተም ልታረገው ትችላለህ የሚል ነገር አለ። ከሌ ሲፈጠር ፈጣሪ የሰጠው እንደያቅማችን ስለሆነ ከሌ ሲፈጠር ፈጣሪ ከሰጠው የተለያየ ነው። የልባችን መሻት የተሰጠን ስጦታ ምኞታችን ፍላጎታችን ብንነካው ሊያፈራ የሚችለውና ላያፈራ የሚችለው ሁሉ ቶታሊ ያ ከእግዚአብሔር ስጦታችንና ኤክስፖዝድ ከሆነበት ነገር በየጊዜው ከልጅነታችን ጀምሮ ያያየናቸው የመጣናቸው ነገሮች በህይወታችን ውስጥ ትልቅ ቦታ አላቸው ማለት ነው። ትልቅ ዋጋ አላቸው ማለት ነው። ስለዚህ እነዛን ነገሮች እየተከተልን እንጂ ማንኪሲ ማንኪዱ እንደሚሉት አሜሪካኖቹ ሰው ያደረገውን ነገር ደግሞ በማድረግ ህይወት ሊቀየር አይችልም። መሰረታዊ ነገሩን አትርሱት ለማለት ነው። እንግዲህ ባለፈው ሳምንት ያንን ሲሆን ያንን አደረብላችሁ በየሶስት ወሩም ቢሆን በየወሩም ቢሆን አቅም በፈቀደ ቁጥር ሪቪው ያደረጋችሁ ለውጣችሁን በህይወታችሁ የሚያልባችሁ የነበረውን የልባችሁን መሻት ይሄ ነበርኩኔ ከዚህ ወደዚህ በዚህ አይነት ሁኔታ ተጓዝኩኝ የሚሉ ሰዎችን ማዳመጥ ሁልጊዜ የምንወደው ነገር ስለሆነ መልእክታችሁን ልትነግሩን ትችላላችሁ። እንደ ሁልጊዜው መንገዴ የዛሬው ደግሞ ፕሮግራማችን የማታ እንጀራ በሚል ነው። የማታ እንጀራ ማንንም ሰው የማታ እንጀራው መልካም እንዲሆንለት የማይመኝ ሰው የለም። ዓለም ጻሃዳጆ ጥሩ መጽሐፍ ጽፋ ነበር የማታ እንጀራ በሚልና እጅግ ጠቃሚ የሆኑ መልእክቶች አሉት በውስጡ። ግን የማታ እንጀራ ሲል ራሱ ታይትሉ ይነግረናል። የማታ እንጀራ ሲባል በጨለማ ጊዜ ማታ ቀን ወለን ማታ ሳይሆን እድሜያችን በገፋበት ሰዓት የት ላይ መሆን ነው ምን ፈልገው እንጀራውን ስጠኝ ሳይሆን እኛስ ራሳችን ፈጣሪ በሰጠን ስጦታችን ላይ ምን ያህል እየሰራንበት ሄደን አልፎ ሊጠብቀን ይችላል የሚለው ነገር እጅግ አሳሳቢና እንደ ኮሚኒቲም ደግሞ ብዙ ብዥታዎች ስላሉ እነዛ ብዥታዎች ከሎጂክ ጋር እየተጣበቁ ነው እንጂ ከኢሞሽን ጋር እየተጣበቁ መሄድ የለባቸውም። ስለዚህ ሎጂካችንን እያሳደግን አገሩ የፈጠረውን የተለያዩ ነገሮች በመጠቀም ወዴት የማታ እንጀራችንን ልንመራ እንችላለን የሚለውን ነገር እንድናይበት ነው። ስለዚህ የመጀመሪያው ስላይድን በመናይበት ጊዜ paycheck versus playcheck የሚል ነው ያመጣሁላችሁ። ስለዚህ paycheck አለ ክፍያ ማለት ነው ለሰራነው ዋጋ
ያ ፔይቼክ አምጥተነው ምንድነው መናረግበት እንኖርበታለን በክራችን አለ መብራት አለ ውሃ አለ ከሰዎች ጋር የተለያየ ነገሮችን ፔይቼክ ብለን ሰርተን በጉልበታችን ላባችንን ጠብ አድርገን እናመጣው ድርጅቶች የሚከፍሉን ፔይቼክ አለ እንደገና ደግሞ ፕሌይቼክ አለ ስለዚህ እነዛን ሁለቱን ነገሮች መለየቱ ለወደፊት የህይወታችን ጉዞ እጅግ አስፈላጊና ጠቃሚ ስለሆነ ኢሞሽንን ወደ ጎን አድርጋችሁ ፔይቼክ ቨርሰስ ፕሌይቼክ ሚለውን ባመጣውም እንኳን ታም ሄግና ጥሩ መጽሐፍ ጽፎበታልና ብዙውን ኮንሰፕት ከዛ ላይ ያገኘኋቸውና ሪሊ ይሄን ነገር ሌላም ሰው እይታውን ቢያዩ ይጠቅማል ከሚል ያመጣሁላችሁ ነው ስለዚህ የሚቀጥለው ስላይድ ላይ በመሄድበት ጊዜ ምንድነው የሰው ልጅ ማድረግ ያለበት ፕላን ነው ሁሉ ጊዜ ለኒው ኢየርስ ሪዞሉሽንም ሆነ every day your day plan weekly plan quarterly plan ወይም ደግሞ ይያለ ብቻ annual planም ሊሆን ይችላል ፕላኖች መኖር አለባቸው በሰው ልጅ ህይወት ውስጥ ስለዚህ ፕላን በመናረግበት ጊዜ በአሁን የማታ እንጀራን ስለምናስብ የማታ እንጀራችን እንዲያመር አስቀድሞ በአመቱም ይሁን ስራ እንደጀመረም ይሁን አንድ ሰው በ15 በ16ም part time እየሰራም ቢሆን ፕላን እያደረገ ሁሉ ጊዜ on the side የሚያስቀምጠው ነገር መኖር አለበት ማለት ነው ስለዚህ ያ ፕላን በሚያደርግበት ጊዜ ማልቲፕል ሆኖ ከአንድ በላይ የተለያዩ ፕሮዳክቶችን ማወቀና ተጠቃሚ መሆን አሸናፊ ያደርጋል ስለዚህ ፋይናንሻል ፕሮዳክቶች ወይም ደግሞ ለጡረታችን አልፎ እንዲጠበቅ ምን ተጠቀመው ነገር አንድ ነገር ብቻ አይደለም ሁለት ነገር ብቻ አይደለም አሜሪካ ነገር እጅግ ሰፊ ነገሮች ከዚህ ቀደም ባስረዳዋችሁና በተመካከርንበት በቲክቶክም ላይቭ ይሁን በተለያየ ሁኔታ እዚም ላይ መጥቼ በመገልጸው ነገር ላይ የተለያዩ ፕሮዳክቶች እንዳሉ እናነሳለን እንግዲህ as a certified financial fiduciary unbiased የሆነ ወይም ደግሞ ወደ አንድ ወገን ያላደላ ግን የሰው ልጆች ምን ኢንተርቴን ቢያደርጉ በመርጫቸው አንስተው ከየት ወዴት ይሻገራሉ የሚለውን ማሳወቅ ነው የኔ ኃላፊነት ስለዚህ የተለያዩ ፕሮዳክቶችን እንዴት አድርጎ እንደሚሰራ ለምሳሌ አንድ ሰው 1 ሚሊዮን ብር አጠራቀምኩል ይችላል ሪሊ 1 ሚሊዮን ብሩ ደባል ወይም ፓርትነር እንዳለው ይገነዘባል ለምሳሌ ዲፈርድ የሆነ ፕሮዳክት ውስጥ ሲያጠራቅም በ401k ሊሆን ይችላል self employed pension ሊሆን ይችላል 412b ሊሆን ይችላል የተለያዩ ፕሮዳክቶች ላይ ሊያደርግ ይችላል ግን እንዴት ነው ያ የሚሆነው የሚለውን ነገር ስናደርግ ታክስ የሌለው ታክስ ያለው የት ቦታ ነው ያለው ታክስ ዲፈርድ የሆነው ቦታ ላይ በሚኖርበት ጊዜ በቃ የታክስን ነገር ጭራቅ አድርጎ ስሎ ያልሆነ ቦታ ላይ ሰዎችን መጣል ወይም ለግል ጥቅም መጠቀም ሳይሆን ያስ ታክስ ከመጣንበት ጊዜ ጀምሮ እየጨመረ ነው የመጣው አሁን ግን በትሪሊየን ደረጃ on a monthly basis እንደ አገር ያለብን እዳ በአሜሪካን ደረጃ በየወሩ አንዳንድ ትሪሊየን ወለዱ ብቻ እየጨመረ የሚሄድ እዳ ላይ ነው ያለነው ስለዚህ ያንን ኦፍሴት ለማድረግ ማንኛውም የፖለቲካ ቡድን ይምጣ ማንኛውም ይምጣ it doesn't matter ከዛ ጋር related ባልሆነ ሁኔታ የቁጥር ነገር ብቻ ስናየው መጨመር አለበት ያ ታክስ ግን ስንት ነው የሚለው ኦኬ የሚወሰኑት ሰዎች እስኪ ነግሩን ድረስ እንጠብቃለን እንጂ ያንን እዳ ለመቀነስ መንግስት ከየትም ሊያመጣው አይችልም ከዛፍ ላይም ሊቀጥፈው አይችልም ከየትም ቦታ ሊያመጣው አይችልም ግን አሁን ምን ከፍለው በዛብንም ብለን ምንል ብዙ ሰዎች አለ በታክስ ሰዓት ላይ ግን ከዛም በላይ ካልተጨመረ በስተቀር በፋይናንሻል ሲስተሙ ላይ ችግር ሊያመጣ ስለሚችል እነዛ ነገሮች ተሰርተው ውጤት እስኪነገረን ድረስ ምን ተጠብቀን ነው ግን እስከዛ ድረስ ያጣራቀመን ያለን ሰዎች ምንድነው ማድረግ ያለብን ታክስ የሚቀረጥበት ላይ ልንቀመጥ እንችላለን በ15% ያጣራቀምነው ነገር በ20ም በ30ም ሊቀረጥ እንደሚችል ግምት እየወሰድን ቁጥሩ እስኪነገረን ድረስ what if ያልን ካልኩሌት ማድረግ እንችላለን ግን ያንን ደግሞ በጣም እንደው ፈርቶ ያልሆነ ነገር ላይ መጣበቅ ሳይሆን አልተርናቲቭዎቹን ከተለያዩ ድርጅቶች ጋር እያነጻጸረ ያያያየ የሰው ልጅ እዚህ ጋር ቢሆን የተሻለ ነገር ላገኝ ይችላል የሚለው ጋር ካልደረሰ በስተቀር አስቸጋሪ ነው ያንዳንዱ ፕሮዳክት የሚያደርገው ነገር በመረዳት ላይ መራጭ ተጠቃሚ እስክትሆኑ ድረስ ለሰርፕራይዝ የመዳረግ ነገር አለ የብዙዎቹን አይተናል ከሄሮ ወደ ዜሮ ሲወርዱ እናያለን እንዴት ነው ስንል ካክስቴልጅ ካጎቴልጅ ስለመጣ ነው የሚል ነገር አለ ከማንንም ይምጣ ከማንንም አንዳንድ ጊዜ ስናየው ባለው የቀለምና የነጭ የጥቁር የሚለውን እንደ ምናልባት በራሳቸው ህዝብ መተንባቸው በሚያምኗቸው ሰዎች በቅርብ ዘመድ ይሁን በቤተክርስቲያን አባት መተን እነዚህን ሰዎች
ከላይ ወደ ታች ማውረድ አለብን የሚል ሚሽን እስኪ መሰል ድረስ እና አንዳንዴ እንደዛ አይነት ስጋት አለኝ በጭንቅላት የሚመጣና really እነዚህ ሰዎች ምን ያደረጉ እንደሆነ ያቃሉ። ለምሳሌ አንዱ ተነስተው አንዱን የሌለ ነገር ነግሮ ደና ከተቀመጠበት ቦታ ወደ ሌላ ቦታ ሲያዞረው ትንሽ ችግር ሊያመጣ ይችላልና እነዛን ነገሮች በመረዳት ላይም ከሆነ ነገ ወይም ሰኞ ለታ ስታክ ማርኬቱ ሲከፈት ወደ ላይ ይሁን ወደ ታችውን ማንንም ሰው ዋስትና ሊሰጣን አይችልም። ማናቸው የሚሆኑ ማናቸው unless የሲዲ የሴቪንግ አካውንት ወይም ደግሞ ኖርማል ሴቪንግ አካውንት ካልከፈትን በስተቀር የተወሰነ ፐርሰንቴጅ ቃል የሚገባለት ሌሎቹ በሙሉ ከተለያየ ቦታ ወለድ የሚያመጡት ሁልጊዜ somehow ከmarket performance ጋር የተያያዙ ናቸው። ስለዚህ ምንም ኢሞሽንን አቮይድ ማድረግ ለነሱት የምንፈልገውን ሪስክ ማወቅ የሪስክ ቶለራንሳችን ምን አይነት ነው? አግሬሲቭ አለ ሞደሬት አለ ኮንሰርቫቲቭ አለ? ስለዚህ ከነዛ ውስጥ የትኛው ላይ ነው እኔ ያለሁት የሚለውን ነገር ማወቅ ያስፈልጋል። እነዛን ነገሮች ሳናቅ እናመጣው ነገር ብዙም ለውጥ የለም ማለት ነው። በህይወታችን በኢሞሽን የተሞላ በኢሞሽን የታጨቀ ነገር በሚሆንበት ጊዜ ሰርፕራይዝ አለ ውድቀት አለ ያሰብነው ጋር ሳይሆን ያላሰብነው ጋር መገኘትም አለ። ስለዚህ አንዳንድ ጊዜ ጅብ ከሄደው ሻጮህ ከመሆን በወቅቱ ሁሉን ነገር እንገነዘባለን። the only one thing ማንንም ሰው ፕሮሚስ ሊገባ የማይችለው የነገን። ብዙ ሰዎች ለምሳሌ የነገ ፕሮሚስ ተገብቶላቸው እናያለን። ባለፈው እዚም ላይ አምጥቻለሁ ይመስለኛል በዚህ 13% አገኛለ በዚህ ደግሞ እንደዚህ ነው ምናም ሲሉ አረ በማርያም በያልኩኝ ብሎ አንድ ኢኖሰንት የሆነ ወንድማችን ያነሳው ነገር ነበርና እንዲህ አይነት ፕሮሚሶች ለምሳሌ ምንም ውሃም አይቋጥሩ ሰዎችን ማማለያ ግን ለክፉ ሰርፕራይዝ የሚዳርጉ ናቸው። ስለዚህ የሚቀጥለው ስላይድ ላይ በመንሄድበት ጊዜ የፔቼክን ነገር ከማታ እንጀራ ጋር ያያይዘን ምንድነው ፔቼክ ብለን ምንለው? ፔቼክ ብለን ምንለው የሚመጣልን ከሶሻል ሴኩሪቲ ኢንካማችን ከፔንሽን ካላችሁ ከ401k ያችሁ ከተለያዩ ቦታዎች በጥረታ ዘመናችን የሚመጡት ዛሬ ላይ ምን ደምራቸው? ይሄን ያህል ፔንሽን ይብሰጠኝ ይሄን ያህል ሶሻል ሴኩሪቲ ይብሰጠኝ ይሄን ያህል የ401k ይብሰጠኝ ይሄን ያህል ደግሞ ድሮ አንድ ትንሽ ነገር ነበረችኝ ቤት የገዛሁት ከዛ ኪራይ ይሄን ያህል ቢመጣ እነዛም በሙሉ ካልኩሌት አድርጋችሁ በገቢ ደረጃ ይሄን አይነት ነገር ይመጣል። ሲመጣ ግን ታክስ ሌላ ነው። ምን ያህል ሶሻል ሴኩሪቲ ኢንካማችሁን አፌክት እንደሚያደርግ አስቀድማችሁ 50ዎች ውስጥ ያላችሁ ብታቆት ብዙ ነገር ልታስተካክሉ ትችላላችሁ። ግን እውቀት ሳይሆን አሁን ኢሞሽን ስለሆነ በህብረተሰባችን ውስጥ የተንሸራሸረ ያለው እሱ የትም ሊያደርስ አይችልም። ኢሞሽን አስፈላጊ አይደለም። እያንዳንዱ ፎርሙላና አካሄድ ስላለው የቁጥር ነገር ቁጥሩ መመስከር እስኪችል ድረስ በቀጣይነት ራሳችንን በመመራመር በመማር በመጠየቅ በማወቅ በተለያዩ ነገሮች ውስጥ በዛ ውስጥ ማለፍ አለብን ማለት ነው። ስለዚህ የፔቼክ ነገር እንግዲህ እንዳልኳችሁ ከዛ የሚመጡት ዝርዝር ከነገርኳችሁ ውስጥ ከመጡ በኋላ ፔቼካችንን ነው ዛሬም ቢሆን ጥረታ ሳንወጣ ለተለያዩ ቢሎች የምንከፍለው። ስለዚህ ይሄም በጥረታ ዘመናችን የሚመጣው ፔቼክ እኛ ሳንሰራ ግን ድሮ ካደረግናቸው ብልህ መንገዶች ዳይቨርስድ በሆነ ሁኔታ የሚመጡት ነገሮች ምን ያህል ገንዘብ ነው ያለን ቢላችንን ከፍለን በሪታየርመንታችን ጊዜ እምንኖርበት። እንግዲህ ቢል ስንል የሊቪንግ ኤክስፔንሳችንን በመናይበት ጊዜ ያንዳንዶቻችን ወይም እንዳንዳንዱ ስቴት ላይ ሆም ስቴድ ኤግዛምሽን ወይም ደግሞ እዚህ የታክስ የፕሮፐርቲ ታክስ ኤግዛምሽን እድሜው ተለያየ ሊሆን ሆን ይችላል የሌለበት ያለበት ስቴት ሊኖር ይችላል። ግን ፕሮፐርቲ ታክስ አለ ቤቱ ተከፍሎ ካለቀ የመሬቱ ግብር መከፈሉ አይቀርም መቼም ይሁን መቼም ኤግዛምት ምን ሆንበት ኤጅ ላይ እስከንደርስ ድረስ። ከዛ ውጪ ቤቱ አንዳንድ ነገር ቢያፈስ ጋርቤጅ ዲስፖዛሉ ቢበላሽ ቧንቧችን ውሃ ባይንጠባጠብ ቶይሌታችን ፍላሽ ባያደርጉ ወይም አድርጎ አላቆም ካለ ውሃው ጥቃቅን ነገሮች ሊመስሉ ይችላሉ። ግን ሜንተናንስ ነው። ሜንተናንስ ትላንትናና ዛሬ እኩል ነው የምንከፍለው አይደለም። ዛሬ ላይ ክሎግ አደረገ ተብሎ አንድ ነገር ስኔክ አድርጎ የሚያወጣ አንድ ሜንተናንስ ማሽኑን አስገብቶ ኦን አድርጎ ዝ ብሎ ያንን የያዘውን ነገር ይዞ ወጥቶ ፓይፑን ክሊር ለማድረግ $250 ቅርብ ጊዜ የጠየቀ ሰው ነበር። ስለዚህ ድሮ እንደሱ ነበር ወይ ስንል በ50 ብር በ75 ብር የሚወጣ ነገር ነበር። እንደዚህ ጸጉር ሊሆን ይችላል ቅባት ሊሆን ይችላል ኪችናችንን ክሎግ ያደረገውና ይሄ ነገር ቤት ውስጥ ካለ ድረስ ሁልጊዜ ሜንተናንስ ይፈልጋልና ሜንተናንሱን በመታዩበት ጊዜ ለሜንተናንስ ምን እናወጣው አለ መብራት ውሃ
ሁልጊዜም ቢሆን ከፍለን እናገኛቸው ናቸው። ምንም ኤግዛምሽን የለም። በእድሜ እናገኘው ኤግዛምሽን የለም እንደ ፕሮፐርቲ ታክሱ እንደ አንዳንድ ስቴቶች ማለት ነው። ስለዚህ መብራቱ አለ፣ ምግባችን አለ፣ የተለያዩ የጋዝ አለ። እንደገና ደግሞ ልንወጣ ስንል ለምሳሌ የሐኪም ቀጠሮ ሊኖር ይችላል ወይ ዘመድ ልንጠይቅ ሊሆን ይችላል ወይ መናፈሻ ቦታ ሊሆን ይችላል። እነዛ ሁሉ በሚሆኑበት ጊዜ ትራንስፖርቴሽን መጠቀም አለብን ማለት ነው። እና ያ መኪና የምነዳ ከሆነ ጋዝ አለ፣ ኢንሹራንስ አለ፣ ብዙ ነገሮች አሉ። እነዚህ ኖርማል የመኖር ግዴታ ወይም ደግሞ ነሰስቲ ናቸው ብለን የምናስባቸው ነገሮች በሙሉ እንዴት ነው የሚሆኑት? እነዛን ሊከፍል የሚችል ነገር አለ ወይስ ምንድን ነው? ሌላ እሱ የለንም ብለን የምንል ከሆነ ዜን ዋት የት ነው የምንሄደው? እንደምታዩት አሁን የተለያዩ ቤነፊቶች ጠበብ እያሉ መጥተዋል፣ እያጠሩ መጥተዋል። ኢቨን ሶሻል ሴኩሪቲም ራሱ ከ2034 በኋላ 25% ምናልባት ልቀንስ ይችል ይሆናል ከብዶኛል ራሱ አሁን እየተበደርኩ ነው መከፍላችሁ ብሎ የሚለውን ነገር በጽሁፍም በተለያዩ ጊዜ በወረቀት በሚደርሰን ጊዜ ሲያስቀምጡት ያ እውነት የተባለው 25% እውነት በተባለበት ጊዜ የተሻሉ ነገሮች ካሉ ኤክስቴንድ ሊያደርጉት ወይም የተሻሉ ነገሮች ካሉ ሊተውት እንደዚሁ እንዲቀጥል የሚያደርጉበት ነገር አለ ወይስ ያኔ በሰጡን ፍንጭ 25% less than what we're making ነው ዛሬ ከምንቀበለው ደሞዝ ያነሰ ነው ወይ የምንቀበለው ብለን ስንል ያ ነገር ቢሆን ምንድነው የሚሆነው? 1000 ብር የሚቀበል ሰው 750 እንደሚከፈለው ኦሬዲ ቀደም ብሎ ተነግሮታል። ለዛ የተሰሩ ፕሮዳክቶች አሉ፣ እነዛን ተጠቅመዋል ወይ ሰዎች? ያን ነገር አስቀድመን የምንሰራው እንጂ ከመጣ በኋላ በቃ ሰርገኛ መጣ በርበሬ ቀንጥሱ የሚባል ነገር አይደለምና እነዚህ ነገሮች እጅግ በጣም አስፈላጊ ናቸው። ስለዚህ ያንን የፔቼክን ነገር ካየን በኋላ የፕሌቼክስ ጉዳይ እንዴት ነው? የማታንጀራችን ጋር አያይዘ ነው። ከማታንጀራ ጋር የፕሌቼኩን ጉዳይ ስናይ ፔቼኩ ከማታንጀራ ጋር ክብራችንን ጠብቀን እየበላን እየጠጣን በካልቸራችን ደግሞ ድሮ በደናው ጊዜ በጉልምስናችን የሚያቁት ሰዎች የሚያቁንና ጥሩ ግንኙነት የነበረን ደሴም ኤጅም ሆነን ያንገርም ሆኖ አክብረውን መተው ሊጠይቁን ሲፈልጉ በባህላችን የተለመደው ዳቦም ሻይም ቆሎም ይቀርባል። ለኛ ለራሳችን ከሌለ ሰው ከሰው ጋራ እየተጫወተን በሰው እየታሰር ህይወታችንን ንጓዝ ምንፈልግ ከሆነ ያ ነገር ከሌለ ያስቸግራል ማለት ነው። ስለዚህ ፕሌይ ቼኩን ደሞ ስታዩት ቫኬሽን አለ ምግብ ወጥተን መብላት ሊያምረን ይችላል ወይ ኦርደር አርገን ዲሊቨር ልናስደርግ እንፈልጋለን። ቻሪቲ የተለያዩ ቻሪቲዎችን ውስጣችን በዛ ነገር የተሞላ ከሆነ ዶኔት ማድረግ እንፈልጋለን። ሙቪ መግባት እንፈልጋለን። አሁን እንዳነሳሁላችሁ ጠያቂዎችን እዚህ ላይ በተጨምሯቸው ወዳጅ ዘመዶቻችን ሲመጡ የኛ በርዝዴይ ሊሆን ይችላል ልደታችንን እንዴት ነው እናከብረው? 90 95 100 80 ሞላ ሲባል ሰው ላይ ነው ወይስ ራሳችን እንችላለን? ራሳቸውን ችለው የሚያደርጉ አሉ፣ አብሶሉትሊ የሚያደርጉ አሉ። ቀደም ብለው የተዘጋጁ ሰዎች ሁሉ ጊዜ ኢንዲፔንደንት እንደሆኑ ኖረው የሚያልፉ ናቸው። በሰው ዘንድ እንደተወደዱ እና ለሰውም እንደሰጡ ለሰው ብቻ ሳይሆን ልጆቻቸው ልጅ በሚወልዱበት ጊዜ ለልጅ ልጆቻቸው የተለያዩ ነገሮች ያደርጋሉ። የትምህርት ቤት አካውንት ይከፍታሉ ለልጅ ልጆቻቸው። ቬኬሽን የሚያደርጉት እነሱ ናቸው። ለልጅ ልጆቻቸው ትምህርት ቤት ሲከፈት የተለያዩ ሰፕላዮችን የሚሰጡት አያቶች ናቸው። ብዙ የሚደረግ ነገር አለ። ያኛውን ኤክስትራውን ምናደርግበት የዚህ የፕሌይ ቼካችን ጉዳይ ከፔቼኩ ተርፎ ፕሌይ ቼክ አለን ወይ ቬኬሽን ብንወጣ ምን ብንል ማለት ነው። እና እነዚህ ማድረግ የምንፈልጋቸው ነገሮች በስብዕናችን፣ ባየናቸው፣ በአስተዳደጋችን፣ በዜግነታችን፣ በእምነታችን ውስጣችን ያሉ ሊሆን ይችላል። ግን እንዴት አድርገን እናይ? እነዛን ነገሮች ሁሉ እያየን መዘርጋት አለመቻላችን ለምንፈልገው ነገር ቢኖረኝ እኮ እንዲያደርግ ነበር የሚለው ነገር ብዙ ጊዜ በእድሜያችን ላይ በረጅም እድሜ በመኖራችን ወይም ሎንጀቪቲ ብለው ከሚሉት ነገር ጋር ግጭት ይፈጥራል ማለት ነው። እና ያ ስትረስ በራሱ አጠር ብሎ እድሜያችን በጊዜ እንድንሄድ ሊያደርግ ይችላል ማለት ነው። ከሚያደርጉ ነገሮች አንዱ ስትረስ ስለሆነ ጤናን ከሚያወክና እድሜን የሚያሳጥር እሱ ስለሆነ ያንን ማየት ያስፈልጋል። እና የሚቀጥለው ስላይድ ላይ በምንሄድበት ጊዜ ግን እነዚህን ነገሮች በሙሉ ለማሟላት በቃ እኔ ነኝ መፍትሄ ብሎ የሚመጣ ወይም ደግሞ ፑሽ አድርጎ ይሄንን ካላደረክ እኛ ጋር ካው ብትሆን ከሌ ጋር ኮ ብትሆን ይሄን ይሆንልሃል ተረት ተረት ነው፣ ከዛ ውጪ ነው። በእውቀት ላይ በምታደርጉበት ጊዜ የሚቀጥለው ስላይድ ምንድን ነው? ሃይብሪድ የሆኑ ነገሮች። ሃይብሪድ በመኪና አሁን ኤሌክትሮኒክ እና ጋዝ የሚለውን ነገር እንደለመድ ነው ሁሉ ሃይብሪድን በምታዩበት ጊዜ ለምሳሌ ኤርነስት ኤንድ ያንግ ይህንን ነገር እንደ ጥቅስ ነግሮታል ተናግሯል። እና የፐርማነንት ላይፍ ኢንሹራንስ እና ይሄ ዲፈርድ ኢንካም አኑቲ አኑቲ ላይፍ ኢንሹራንስ ተብሎ በስም ብቻ ሰዎች ብዙ ነገር ውስጥ ወድቀው እናያለን። እና
እነዚህ በጣም ሶፊስቲኬትድ የሆኑ ፕሮዳክቶች ናቸው ማለት ሌሎም ቢሆን ማንኛውም የላይፍ ኢንሹራንስ የሚሆን በዲፈርድ በኩሉ የስታክ ማርኬቱም የሚሆን ሁሉም ሶፊስቲኬትድ ስለሆኑ እውቀት የሚያስፈልጋቸው ናቸው ግን እሱ አርነስቴን ያንግ እነዚህ ሁለት ነገሮች ስለጠራ በአለም ላይ ወይም በአሜሪካን ያሉት እነሱ ብቻ ናቸው የሚለውን ነገር ለመናገር አይደለም ጥቅሱ ላይ እንደምታዩትና የኢንክሪዚንግ ኢንካም ያላቸውን አንዩቲ በሚጠቀሙበት ጊዜ ብዙ ጊዜ ሰዎች እፎይታ አላቸው ለምን ሲባል አንዴ ደሞዛቸው እንደሚጨምር ያቃሉ በየአመቱ based on the market performance ማለት ነው በእንደ ማርኬቱ ውጤት ሁለተኛ ነገር ቋሚ የሆነ ኢንካም አላቸው በዚህ አመት 10% ጨምሮ ከሆነ እነሱም ደሞዝ ላይ የሚጨምር መሆኑን ያቃሉ ግን በሚቀጥለው አመት 10% ወርዶ እንደሆነ ያለፈው አመት ደሞዛቸው ይቀጥላል ማለት ነው በዚህም አመትና increasing የሆነ ኢንካም መኖር ማለት ሁሉም ኢንሹራንስ ካምፓኒዎች ባይኖራቸውም እንኳን በጣም ለሰዎች እፎይታን ሊፈጠር የሚችል ነገር ነውና ይሄ እነዚህ ብቻ እንዳልሆኑ ላይክ ላይፍ ኢንሹራንስ እና አንዩቲ ብቻ እንዳልሆነ መፍትሄያቹን ማወቅ አለባችሁ ምክንያቱም የድሜ ገደብ አለው it's just so many details ስላሉት one on one የስትራቴጂ ሴሽናችሁ ላይ ሊገለጽ የሚችል ነገር ነው እያንዳንዱ ሰው የሚማረው ነገር ከተማረ በኋላ ቆ ስትራቴጂ ሴሽን መኖር አለበት የሚማረው ነገር በጣም ጠቅላላ የሆነ እውቀት as a certified financial fiduciary and advised በሆነ ሁኔታ ሁሉንም መናገር ከዛም በፊትም ከ400 በላይ ያሉት ቪዲዮዎች አሉ ባይዝድ የሆነ ነገር የለበትም ወይም ኑ የሚል ነገር የለበትም ግን የተለያየ እውቀት አግኝቶ አሐለካ እንደዚህ መጠየቅ ይችላል ነበር አሐለካ እንደዚህ ማይነን ነገር አለ የሚለውን በሰዎች አይምሮ ላይ አምጥቶ ብልህ የሆኑ ዜጎች አምጥቶ እንደው አለ አይደል መላእክተኛ የተላከበት መስሎ እስከሚመታ ድረስ ከሚወድቅ ራሱን መጠየቅ እንዲችል ለምንድን ነው ይሄ ነገር በህይወቴ የሆነው እኔ የምፈልገው ይሄ ነው ግን የድኩበት ያለው የሚለውንም ነገር ማሰብ ይችላልና አንድ ሰው ከዛ በኋላ እኮ ማንንም ሰው መጥቶ የፈለገ ነገር ሆ ብሎ ቢነግረው እንዲ በቀላሉ ሚንበረከክ አይሆንም ማለት ነውና ሪሰንትሊ የኢትዮጵያ ቀን በየቦታው ተደርጎ ነበርና አጋጣሚ ዚ ሲልቨር ስፕሪንግ ውስጥ ተደረገው ላይ አንዱ አንዱ ደውል አስነግረኝ እንደው በቃ ምንም ችግር የለም ተመዝገቢ ምንድነው ስል ስራም ታገኝበታለሽ ትጠቀሚያለሽ ምናምን የሚልጅ እንደዚሁ ተመስገቢ ብሎ ይጠይቃላለችና በምንም አይነት በቃ አለ አይደል ጠያቂ አዋቂና መራጭ ተጠቃሚ እንደሆነ ተነግሮኛልና ብዙ ነገር ማወቅ ፈልጋለሁ አይ ምንም እኮ ችግር የለውም ብትመዘገቢና በኢሞሽን የታጨቀ ነው መልክቱ ምን እንደሆነ አይገባንም ከበስተኋላው ያለው ኡነት ማይኖሪቲዎችን ለመጣል በራሳቸው ህዝብ የሚደረግ ካምፔን ነው ወይስ ሪሊ ሰዎች ያወቁ የሚያደርጉት ነገር ነው ወይስ ምንድነው የሚለው ነገር የሚጨበጥ ነገር የሌለው ጉም የሆነ ነገር ያጋጥማል ስለዚህ የተለያዩ ነገሮችን ከመንካታችሁ በፊት እውቀት ሲኖርና ምርጫዎች ሲኖሩ ሁልጊዜ ሰው ልጅ አንባይዝድ በሆነ ሁኔታ ደግሞ መማር የሚችል ከሆነ ፍዱሸሪ ሲኮን ሁልጊዜ ይሄንን ብሎ ሰውን ፑሽ ማድረግ ሳይሆን ሰርቲፋይድ በሚኮንበት ጊዜ ከራሱ ጋር አብሮ የሚመጣ ኃላፊነት ጋር ኃላፊነት ስላለ በዛ መልክ መሆን አለበት ማለት ነው ስለዚህ ምን አይነት ምርጫዎች አሉኝ የሚለውን በመታወበት ጊዜ ሁልጊዜ ያላችሁን ኦፕሽኖች በጠቅላላ መመልከት ያስፈልጋል አንዩቲ ሲፈልግ ስንት አይነት ምርጫዎች አሉ በጣም ብዙ አለ ሪሰንትሊ እንደውም አንዷ 200 ብር ሰጥቼ ላንድ ላክስቴ ልጅ ማቃት በቃ በዚህ በኩል በጣም ትልቅ ገንዘብ ታገኛለሽ ብላይ ነበርና ወዲያው 6000 ብር ሰጥቶኝ እንግዲህ ቢግ ዲል ሆኖ መወራቱ ነው አሁን ይሄ ማለት በውራ መሃል አንዳይ ያለው ብርቅ ነው ሆኖ ነው እንጂ አሜሪካን እንደዚህ ዝርግት አድርጎ ተአፍስሶት እንደውም በቃ በጣም ሁሉም ሰው አዋቂ መሆን ከፈለገ ሁሉም ሰው አዋቂ መሆን የሚችልበት ነው ምንም የሚያስበረግግ ነገር የለውምና ለሁለት 100000 ብር ሌላ ቦታ አስቀምጨው ምንም አያድግም ነበር ኦፍ ኮርስ ባንክ ብታስቀምጠው 0.01% ያላቸው ባንኮች አሉ እስከ 4.25 የሚሰጡ ባንኮች አሉ ከባንክም እኮ ዕቀት ይፈልቃል አይደል እንዴ በዜሮ ቁጭ ያለ ሰው አለ 4.25 የሚያገኛል ስለዚህ እነዛን ነገሮች በመናይበት ጊዜ ይቺ ሴት ምንም አይሰራም ነበር ባንክ ቤት ተቀምጦ ስለዚህ አሁን 6000 ብር ነው ግን እስከ 40% ድረስ የሚከፍሉ አሉ ለ3% ነው አሁን እሷ እንደዚህ ደንግጣም ትናገረው አስቡት እንግዲህ ልብ በሉ 3% አይደለም ከዛ በላይ ከ3 ጀምሮ እስከ 40% ድረስ በቦነስ የሚሰጡ ድርጅቶች አሉና ምንድነው እየሆነ ያለው የሚለው ነገር በጣም ጥቃቅን ፍርፋሪ ስላገኘን በቃል አይደለም ምንም ስለማያውቁ እነዚህ ከዚህ አካባቢ የመጡ ናቸው የዚህ ሀገር ሰዎች ናቸው የሚለው ነገር ራሱ ያንን ነገር አግንኖ የሚያወራው ፍቃድ ተብሎ የሚጠራው ወይም ላይሰንስ ተብሎ የሚጠራው ወረቀት ስላለው ግን ከውቀት ውጭ ስለሆነ አንዱ ካንዱ ጋር የሚለዋወጠው ተጠቃሚ ሪሊ የራሱን ሪሰርች ወይም የራሱን ጥናት ስላላካሄደ ወይም
በተለያዩ ቦታዎች እድል የሚሰጥ አንባይዝድ የሆኑ ትምርቶችን ስላልተማረ በሚያቀው ነገር ምንም ዜሮ ከነበረ 6000 ብር ሲሉት በጣም ትልቅ ነገር አድርጎ ሊያዩ ይችላል። ግን what about 40,000 ቢባል ለምሳሌ ምንድነው የሚለው? ወይም 80,000 ብር ቢባል ምንድነው የሚለው? ለዛ እና እነዚህ አይነት ነገሮች ካለ መገንዘብ የሚመጡ ችግሮች ስላሉ check out all products በየአልኩበት እሱን ነው። ስለዚህ እነዛን ነገሮች check out አድርገን መረጃ የያንዳንዱ ነገር መረጃ ኖሮን በልዩነት ላይ ካላነሳን በስተቀር እንግዲህ እቺ ልጅ ለ6000 ብር 200000 ዶላር አዘዋውሬ 6000 ብር አገኘው የሚለው ትልቅ አውሎን ፋስ ላይ ያስነሳና ሌሎቹንም እንደሷ ያለ ማስተዋል እዛው ውስጥ አስገብቶ በዚህ ነገር ላይ ሴትል አድርገው በቀጣይነት ደግሞ የሚሆኑትን ነገር አይታወቅም። ስለዚህ ያልሆነ ፕሮሚስ ሁሉ ማአት ውስጥ አለው። ፍጹም ማንንም ሰው ፕሮሚስ ሊገባ የማይችልውን ግን ከመናቀው ሰው በሚሆንበት ጊዜ ከዘመድ አብረን ከተማረ ሰው ከቄስ ከፓስተር ከዳቆን በሚመጣበት ጊዜ ማወቃቸውን ሳይሆን ምን ጠይቀው ማወቃቸውን ሳይሆን ለማረጋጋት ወደ ሌላ ኮሚኒቲም ወደ ፈረንጁም ወደ ሌሎችም ኮሚኒቲዎች ጥቁሮችም ነጮችም ሌሎች አፍሪካኖችም ሌላ ቦታ ሳይሆን ምን ሄደው እዛ ጋር በቃ በእምነት ላይ ሰረንደር እናረጋው ነገር ብዙ ችግሮችን አምጥቷል። ሌላው diversified በሆነ ሁኔታ እጅግ በጣም ዘርዘር ባለ ሁኔታ የተለያዩ ነገሮችን አንዳንድ ጊዜ ሰዎች እድሜያቸው ገፋ በሚልበት ጊዜ አማካሪዎቻቸውን አማክረው conservative የሆነ ነገር እንደ bond ያለ ነገር ላይ ሊቀመጡ ይችላሉ። ምክንያቱም የታወቀ ነገር እንደሚያመጣ ያውቁታል። ከዛ በተረፈ long term ነገሮች ላይ ሆነው ግን ብዙ አይነት ነገር በውስጣቸው ያለ አንዱ ቢወድቅ አንደኛው ስለሚነሳ balance out ሊያደርግ የሚችል ነገር ላይ የሚገቡ ሰዎች አሉ። aggressively ደግሞ አንድ ብቻውን ብቻኛ የሆነ ስመገናና የሆነ ስታክም ላይ highly volatile ሆነ በጣም ወደ ላይ ወደ ታች በጣም እንደ በየደቂቃው እንደ ሸማኔ እንትን እንደሚሰራ ነጠላ ወይም ጥለት እንደሚሰራ ወደ ላይ ወደ ታች የሚርገበገብም ላይ ሊያደርጉት ይችላሉ። ግን ከውቀት ጋር ከሆነ እኮ ሁሉም ሊሰሩ የተደረጉ ሊሰሩ የተሰሩ ነገሮች ናቸው። ስለዚህ diverse እናረጋው ሰክሰሳችንን almost confirm ማድረግ ያህል ነው። ወድቀን አንወድቅም። ማርኬቱ ወደኛ በእኛ ሳይድ ከሆነ ኦኬ ወለን ጉድ እናት በሙሉ በሙሉ ልናሸንፍ እንችላለን። ባይሆን እንኳን በዚህኛው ወድቅ ያልወድቅም ይሄን ያህል ፐርሰንት ሊያመጣ እንደሚችል ስለማቅ ብለን ልንልም እንችልባቸው ነገሮች አሉ። ስለዚህ የኤርነስት ኤን ያንግን ኮት የመጣሁበት ምክንያቱ ስለ ላይፍ ኢንሹራንስ እና ስለ አንዊቲ ነገሮች በሚናገርበት ጊዜ ያ ኢንክሪዝ የሚያደርገው ነገር አፕፎርም ሊያደርግ ይችላል ምክንያቱም ሪሴት ስለማያደርግ ማለት ነውና እነዛን ነገሮች መገንዘብ ያስፈልጋል። ስለዚህ የሚቀጥለው ስላይድ ስለ ደሞዛችንን በየአመቱ የሚጨምር የጡረታን ገቢያችንን ነው የምናየው። ብዙዎቹ ነገሮች አንድ ካልኩሌት ከተደረጉ በኋላ ፍላት ናቸው። ሶሻል ሴኩሪቲያችን ፍላት ነው። ኦፍ ኮርስ ኮስት ኦፍ ሊቪንግን decide አድርገው በአመትም ይሁን በሁለት አመት በፈለጉ ጊዜ እንደ ችግሩ ሁኔታ በአመት ሁለት የምናረጋለን ካሉ ከነሱ የሚመጣው ነገር እናያለን። ኮስት ኦፍ ሊቪንግ ይጨመራል የተወሰነ ፐርሰንቴጅ በሱ ምክንያት ከፍ ሊል ይችላል። ልክ እንደ ሶሻል ሴኩሪቲው ደግሞ የጡረታ ነገራችንን ደግሞ ፔንሽንን በእናይ ፍላት ነው የሚሆነው። ሌሎች ነገሮች ለካውን የቤት ክራይ ቢኖርን ያን የቤት ክራይ ተከራዩ ላይ በየአመቱ በኮስት ኦፍ ሊቪንግ ምክንያት በሚጨምርበት ጊዜ ሊጨምር የሚችሉ ነገሮች አሉ። ኢንክሪዝ የሚያደርግ የሚጨምር የጡረታ ወቅት ላይ የሚመጡ ገቢዎች ሁሉ ጊዜ ኢንፍሌሽንን ሊያሸንፉ ይችላሉ። ኢንፍሌሽንን ቢት ሊያደርጉ ይችላሉ። ስለዚህ የተለያዩ ያንዎት የሪታየርመንት ፕሮዳክቶችን መጠየቅ ትችላላችሁ በየቦታው። እኔም ላስረዳ የምችለው አለ። ኢንክሪዝ እያደረገ የሚሄድበት ሾፕ አራውንድ በማድረግ ሪሊ ጠቀሜታ ያለውን ነገር ልታገኙ ትችላላችሁ። እና ዋናው ቁም ነገሩ የማታ እንጀራችን ያማረ እንዲሆን ዛሬ ላይ የምናደርገው ነገር ነገ አልፎ ሊጠብቀን የሚችለው እና የጡረታ ደሞዛችን ወይም ገቢያችን የተረጋጋ ወይም ደግሞ የምንፈልገውን አይነት ኑሮ ሊያኖረን ወይም የለመድነውን አይነት ኑሮ ሊያስቀጥለን ይችላል የሚለውን ነገር እርግጠኛ መሆን ያስፈልጋል ማለት ነው። ከዛ ውጪ ያው ብዙ ጊዜ ዲፋይንድ የሆነ በጡረታ ጊዜ ይሄን ያህል ገቢ አለኝ በወር 4000 በወር 3000 በወር ይሄን ያህል ከዚህ የሚመጣ ከዛ መጥቶ 6000 ያለኝ 5000 ያለኝ 10000 ያለኝ ብሎ አንድ ሰው ዛሬ ላይ ሆኖ የሚያስብ ከሆነ ብዙ ጊዜ ሰዎችን የሚያስጨንቃቸው ምን በላለው ምን ተጣጣለው እንዴት ኖራለው እንዴት አርጌ ልጆቼን አስተምር ብዙ ነገር አለ። ገና አዛኛው ድሜ ላይ ሳንደርስ የሚያስጨንቁን ነገሮች ራሱ በህይወታችን ላይ የሚያመጣው ኔጌቲቭ ኢምፓክት አለ።
በዚህ ደግሞ በመንኖርበት በአሜሪካ ሀገር የገንዘብ ጥራት ብዙ ጊዜ የፍቺ መንስኤ ነው ወይም ምክንያት ነው ተብሎ ስለሚባል እነሱ ነገሮች በሙሉ በመታሰቡበት ጊዜ ኔጌቲቭ ነገር ነው ያለው የገንዘብ ጥራት ችግር ብዙ ነገሮችን ሊነድና ሊያፈርስ ይችላል በተለይ ደግሞ በማታው ዘመናችን ላይ በሽምግልናችን የሰው እርዳታ በመንፈልግበት ወይም የሰው እርዳታ ሳንፈልግ ልናልፍ መንፈልግበት ያ ኢንዲፔንደንት የሆነው ማንነታችን በሚናጋበት ጊዜ ነገሮችን አፋጥኖ መሄድ በሌለብን ሰዓት ለንሄድ እንችላለን ስለዚህ እነዛ አይነት ነገሮች ደስታችንን ይቀንሰዋል የመሄድ ያለ መሄድ ብቻ ሳይሆን ደስታችንን ስለሚቀንሰው ማንንም ሰው ደስተኛ ሆኖ መኖርን ይፈልጋል የሰው ልጅ ምኞቱም በበር ምንም ደስተኛ ሆኖ መኖር ይፈልጋል ጤነኛ ሆኖ መኖር ይፈልጋል እነዛ ነገሮች ግን አንዳንዶቹ ልንቆጣጣራቸውና ዲሌይ ልናረግ ልናዘገያቸው እንችላቸው ናቸው አንዳንዶቹ ደግሞ ከቁጥጥር በላይ ሰዓቱን ጠብቀው ወረንተር ተብሎ እንደሚጠራው የሚመጡ ነገሮች ናቸው ማለት ነው ስለዚህ እነዛን የማታ እንጀራዬ ያማረ እንዲሆን እመኛለሁ ለምትሉ ሰዎች በእናንተ ቁጥጥር ስር ያለውን ነገር ዛሬ ላይ ራሳችሁን እውቀት ያገኛችሁ ምትለውጡ ሰዎች እንድትሆኑ አደራ ማለት ወዳለሁኝ እንግዲህ በሌላው ሳይድ የማደርገውን ለአሜሪካኖቹ በኦክቶበር ላይ የተዘጋጀ ፕሮግራም አለኝና ለነሱ የማደርገውን ነገር በአሶሲሽኑ በኩል ስለሆነ የሚመጣው ይሄ የትሬኒንግ ፕሮግራም እሱን ደግሞ እንደገና ወደ አማርኛ ለውጬ ደግሞ ወይም ደግሞ እንደዚሁ አምጥቼው ተለያዩ ነገሮችን ከዛም ያመጣሁኝ ደግሞ ህዝቤን በቋንቋዬ ለማስተማር የምችለውን ያህል ጥራለሁ ዋናው ጥረቱ ግን አመዛዛኝ ዜጎችን ብትሆኑ እንጂ የማይሆን አይወድቋ ወዳደቀ ወደቃችሁ በኋላ ዩተርን የሌለበት ቦታ ጋር ሰዎች ይመጣሉ እንደዛም ሆነው አንረዳም አይደለም ከዛ በኋላ ግን ማረጋጋት ብቻ ነው የሚቻለው እንጂ ሰዎችን ይሄንን ያንን ለማለት ራሱ አንድ ሰበና ይጠይቃል ማለት ይሄ እንዴት ነው ከዚያን ሲቼዚው ስላስገባው ያ የኔ ተፈጥሮ አይደለም ሁለተኛ as a certified financial fiduciary ያለው ነገር unbiased በሆነ ሁኔታ ቀደም ብሎ ቢሆን ኖሮ የውሎት ወይም የውልሽ ይሄንን እንደዚህ ነበር የሚደረገው እነዚህም በሙሉ ስታይ ያኔ ቢሆን ይሄ ነገር ይቀርበልሽ የቱን ነበር መታነሹ ለምን ታነሹአለሽ በሚለው በመረጃ ጥሩ conversation ኖሮን የሚመረጡትን ነገሮች አንድ ነገር ነው ይሄ ብቻ ነው የህይወት ቁልፍ ተብዬ ደሞ በጣም ከማምነው ከማምናት ሰው የሚለው ነገር really የማታንጀራቹ ላይ ጥገናና ያስቀያመጣ በርግጠኛነት መነግራቹ ይዘው የሚመጡ ሰዎች በገረገር በፒራሚድ ይዘው የመጡ ሰዎች አሉ። ቤዚካሊ የተሰራው ግለሰብን ወይም ድርጅትን ለማገዝ እንጂ እነዚህ ሰዎች curb side ላይ እንደሚቀመጡ የሚያሳዩ ቁጥሮች አሉ እዛ ላይ። ስለዚህ የጠቅላላው የምናየው ነገር በጠቅላላ እንደ ህብረተሰብ አንድ ቦታ ጋር የሚያስቀምጥ ስላልሆነ የህብረተሰባችሁ ነገር የማይመቻችሁ እንኳን ከሆነ ራሳችሁን የመከላከል ኃላፊነት ግን የራሳችሁ ስለሆነ በተለያየ ቦታ ጋር እየሄዳችሁ ፈረንጆቹንም ይሁን ሌሎች ዜጎችን በተማራችሁት ነገር ላይ የተለያዩ ጥያቄዎችን አቅርባችሁ የተከበራችሁ ተስተናጋጆች ሆናችሁ ራሳችሁን መከላከል አለባችሁ እንጂ ፋይናንሻል ሪቮሉሽኑ እንዳውሎ ንፋስ እንዲየተሽከረከረ ሲመጣ ጠቅልሉ የሚጥላችሁ ሰዎች እንዳትሆኑ ከፍተኛ ስጋት አለ ምክንያቱም አንድም የተስተካከለ ነገር አይቼ ስለማላቅ ከግል ጥቅም አኳያ የተሰሩ ነገሮች ስለሆነ ምናየው አስፈሪ ነው እንደ ህብረተሰብ የህብረተሰባችን ህይወትና እነዛን ነገሮች ወደሚመቻችሁ ወደያቅራቢያችሁ ይሄ ኮሚኒቲ የማይመቻችሁ ከሆነ የተለያዩ ዜጎች ጋር ወስዳችሁ አሳይታችሁ ህይወታችሁን ካልጠበቃችሁ ግን የሚመጣው አመጣጡ ካየነው ሶፋር እጅግ አሳሳቢ ስለሆነ ያንን አደራ ማለት ወዳለሁ የማታንጀራ ስጠኝ ብቻ ብሎ ማለት ሳይሆን ከኛ የሚጠበቀውን ሳንሰራ በኋላ ግን ወደ ላይ መውቀስ አንችልም ብዬ ነው የማምነውና ራሳችሁን ጠብቁ ማለት ወዳለሁኝ የመጨረሻው ስላይድ እንደተለመደው ሁልጊዜ የቲም ሚሊዮን ይጀላችሁ ብቅላለሁ አዲስ የቀየርኩት ነው እንግዲህ አሁን ለሶስተኛ ጊዜ ይጀላችሁ ስቀርብ ነው እዚህ ላይ እንደምታዩት እንግዲህ ከ30 ስቴት በላይ ላይሰንስ ዶኛ የተለያዩ ስቴቶች ላይ የተለያዩ ፕሮዳክቶችን በሰው ፍላጎት ሰው ምን ያገኛል ህብረተሰቡን የትኛው ሊጠቅመው ይችላል ከሚፈልገው ነገር አኳያ በመነሳት የሚለውን ለህብረተሰብ እንጂ የድርጅቶች ስም ያነሱ ድርጅቶችን መካብ ይሄን ያህል አመት አገልግሏልና በቃ እምልበታለሁ ምናምን የሚባል ንግግር የለም ኢሚዲየትሊ ሰዎች ስለ ድርጅት ስም አንስተው በጣም ከሚገባው በላይ ከበው ወይም ደግሞ እንደው በመጠኑም ቢሆን ወደ ድርጅት ስም
የሚገቡ ከሆነ እዛ ቋት ውስጥ ከገቡ ሱታቢሊቲ ስታንዳርድ ይባላል። እኔ ሞክለው ድርጅቱን እንጂ እናንተን አይደለም። እናንተ ለድርጅቱና ለኛ የገቢ ምንጭ ናችሁ ብሎ ሰዎችን በዛ አይነት ሁኔታ የማስተናገጃ መንገድ ስለሆነ ራሳችሁ በዛም ራሱ ሱታቢሊቲ ስታንዳርድና ፈዱሸሪ ስታንዳርድ የሚባለውን መለየት ትችላላችሁ። ፈዱሸሪ ስታንዳርድ እንግዲህ በአሜሪካን ሀገር ጉግልም ታረጉት ትችላላችሁ። ዘ ሃይስት ስታንዳርድ ቢዝነስ ፕራክቲስ ማለት ነው። በጣም ከፍተኛ የሆነ ተጠያቂነት ስላለ የመጨረሻውን የታማኝነት ጥግ ማሳየት የሚጠበቅበት ባለሙያ ማለት ነው። ስለዚህ ያንን ስታዩ ላይፍ ኢንሹራንስ፣ አኑቲ፣ የስሞል ቢዝነስ ኢምፕሎይ ቤኔፊት ፕላኖችን በሚመለከት 401k ሮል ኦቨር የሚደረጉ የልጆች የትምህርት ኮሌጅ የቢዝነስ ኮችንግ እናረጋለን እና የቢዝነስ ፓርትነርሺፕ ጋይድ ብዙ ጊዜ ሃንድ ሼኪንግ የሆነ ነገር ስለሚበዛ ይከፈታል፣ ይዘጋል፣ ይከፈታል፣ ይሸጣል። ብዙ ተርኖቨሩ ሃይ ስለሆነ እነዛን ነገሮች ያንን ምን አመጣው እንዴት እንጠግነው የሚለውን ነገር እናሳያለን። ጥቆማም ትምህርትም የሚያስፈልጋቸውን ነገር ሪል ስቴትን በሚመለከት ያንን እናደርጋለን። ብዙ ሰዎች በአሁኑ ሰዓት ነው ስለዚህ ስለ ሊቪንግ ትረስት ስለተለያዩ ነገሮች በጣም እጅግ ከአሜሪካን የሊቪንግ ትረስት የሚሆን የንብረት መጠበቂያ መንገዶች በጣም ውጪ የሆነና የራቀ ነገር እንሰማለን እና ሊቪንግ ትረስትም ቢሆን በሊቪንግ ትረስት አተርኒ እንጂ የተለያዩ ሰዎች ልብሳችንን ስላሳመርን ከልብስ ጋር የሚገናኝ አይደለም ሊቪንግ ትረስት። ሊቪንግ ትረስት ቦርድ ኤግዛም ተቀምጦ አተርኒ ተብለው የሚጠሩ ስፔሻላይዝ ያደረጉት በሊቪንግ ትረስት ስለሆነ ዊልና ትረስታችሁ በዛ ሁኔታ ላይ ተሰርቶ ፕሮፐርሊ ሃንድል ከተደረገ ቬሪ ሴንሲቲቭ ዶክመንት ስለሆነ ያንን ኤክሰርሳይዝ በምታረጉበት ጊዜ አንድ ወገን የሰጠው ሰው ሞቶ ችግር እንዳይገጥማችሁ እሱም ላይ በጣም ስጋት አለኝ። ከዛ ውጭ ግን ባልና ሚስት ሆናችሁ ቤት ገዝታችሁ ቤታችሁ ባልሽ ቢሞት ይወረስብሻል ተብላችሁ ብዙዎች በየቀኑ የሚመጡ ስልክ ጥሪዎች አሉ። እንደዚህ የሚባል ወሬ የለም። ሚስቶችን ባሎችን አትበጥብጡ፣ ባሎችን ሚስቶችን አትበጥብጡ። ምክንያቱም ቤቱን ስገዙት ቴናንትስ ባይንታይሪቲ ተብሎ በሚጠራው የኦነርሺፕ አይነት ስለሆነ ቴናንትስ ባይንታይሪቲ ደግሞ ሰርቫይቨርሺፕ ውስጡ ስላለው አንዱ ቢሞት ሌላኛው ቤተሰቡን ይዞ እዛ ቤት ውስጥ መቀጠል ይችላል። ኢቨን ልጆችም ቢሆኑ ሁሉም መልክ ያለው ስለሆነ ሰዎችን በማስጨነቅ በማስደንገጥ አንዳንድ ነገሮችን ከሽያጭ ከግል ጥቅም ከገንዘብ አኳያ ካየናቸው በሰማን ቁጥር ብድግ የምንል ከሆነ ማመሳከር የምትችሉ ዜጎች እስክትሆኑ ድረስ በማንኛውም በምትነኩት ነገር ላይ መውደቅ እንዳለ ማሰብ አለባችሁ ማለት ነው። ስለዚህ ትረስት ሁል ጊዜ ግዴታ ነው። በስፔሻሊ ደግሞ ወን ዩ ራን ዩር ቢዝነስ አዝ አ ሰርቲፋይድ ፋይናንሻል ፈዱሻሪ ሎያል መሆን፣ ታማኝ መሆን፣ የራሳችን ደግሞ ኢንቴግሪቲ ሊኖረን ይገባል። ስለ ሰዎች ሪሊ ኬር የምናደርግ የምንጨነቅ ሰዎች ምን አገኙ ብለን ሪሰርች አድርገን የምናመጣ እንጂ የገባ የወጣውን ሰው አንድ ብር ገባ፣ አንድ ብር ወጣ፣ ሁለት ብር ገባ እያልን ገንዘብ የምንቆጥር ሰዎች እንድንሆን አይፈቀድም ማለት ነው እና ኦብሊጌሽን ያለባቸው ባለፈው ጊዜ እንዳስተማርኳቸው ያለፈው ሁለት ሳምንት የተለያዩ ባለሙያዎች አሉ። ጠበቃ ሊሆን ይችላል፣ ሲፒኤ ሊሆን ይችላል፣ ፋይናንሻል ፕላነር ሊሆን ይችላል፣ ሰርቲፋይድ ፋይናንሻል ፊዱሸሪ ሊሆን ይችላል፣ ካውንስለር ሊሆን ይችላል። ብዙ ሰዎች አሉ በእንደዚህ አይነት ግዴታ ታማኝ ሐኪሞች ራሳቸው ሰው ሊያድኑ እንጂ ለገንዘብ እንዳልሆነ እዛ ላይ የተቀመጡት የሚያሳይ ስለሆነ የላይሰንሳቸው አይነት እኔ ሰርጀሪ ባረግ ምንም ትንሽ ነገር ያመመውን ሰው ብዙ ገንዘብ አገኛለሁ ብሎ ሰው እንደማይቀድ ማለት ነው። ዋይ ቢኮዝ ዘ ፊዱሸሪ ኦብሊጌሽን አለባቸው። ያ ለህዝብ ነው እንጂ የቆሙት ለኪሳቸው እንዳልሆነ የሚያሳይ ነው እና እነዛን ነገሮች ማየት ያስፈልጋል። እንግዲህ አድራሻችን 6715 ሊትል ሪቨርተን ፓይክ ስዊት 301 አንንዴል ቨርጂኒያ ነው። ስልክ ቁጥራችን 833-938-8448 ነው። ዌብሳይቴ የቲ ፋይናንሻል ዳት ኢንፎ እና ዳት ካም ነው። ዳት ኢንፎ ላይ ካላንደሬ ስላለ እዛ ላይ ዩ ካን ቡክ ዩር አፖይንትመንት የተለያዩ ሴናሪዮዎችን እያየን ስትራቴጂ ሴሽን ቡክ ማድረግ ትችላላችሁ። በዛ ላይ ልንነጋገር እንችላለን። ሪል ስቴትን በሚመለከት ላለፈው 24 ዓመት የሪማክስ አሊጀንስ ኤጀንት ነኝ አሁን በዚህ ሰዓት። ስለዚህ አክቲቭ ላይሰንስ ሊሆንኩ ሰው ነኝ። የተለያዩ በመላው አሜሪካ የሚያስፈልጉትን ኮንሰልቴሽኖች እሰጣለሁኝ። ያንን ኮንሰልቴሽን ስሰጥ ግን ሁልጊዜ ልነግራችሁ የምፈልገው እያንዳንዱ ኢንዱስትሪ የእያንዳንዱ ኢንዱስትሪ ሩልስ ኤንድ ሬጉሌሽንስ አሉ። ስለዚህ በሪል ስቴት ደግሞ ህጉ ምን ይላል? አንድ ሰው ሪልተር ከመረጠ በኋላ ከዛ ከመረጠው ሰው ጋር የሚሆነውን ነገር ይነጋገራል። አልሆን እልካለው በአንድ ደብዳቤ ያንን ሰራተኛ አሰናብቶ ሌላ ሰራተኛ ይቀጥራል። ስለዚህ ያ ነው የህይወታችን የሪል ስቴት ኢንዱስትሪው ህግና ደንብ። ስለዚህ ሰዎች ሪልተር ከመቅጠራቸው በፊት ደውለው ጥያቄ ቢጠይቁ እኔን መጠቀም የለባቸውም አዘ ሰርቪስ። ግቢና መሀል ላይ ሁኝልንም ካላችሁ ደግሞ ልረዳ እችላለሁኝ። ግን መጀመሪያ የዛ ሰው የሚቀበላችሁ ሰው ሁኔታ መታወቅ አለበት እንጂ
ሌላ ሰው ይዛችሁ ነው እንስታስገቡ ኢንዱስትሪው ስለማይፈቅድ ኮድ ኦፍ ኤቲክስ ስለማይፈቅድ የኢንዱስትሪዎቹ ኮድ ኦፍ ኤቲክስ መከበር አለበት ራሴን አከብራለሁ ኢንዱስትሪውን አከብራለሁ ማስተናገዳቸውን ሰዎች አከብራለሁ ሁሉ ነገር ትራንስፓረንት ሆነና ግልጽ ሆነ ሁኔታ መሆን ስላለበት ዘብረቅ ያሉ ነገሮች እንዳይፈጠሩ ቢዘባረቁ ደግሞ ሪሌተርም በራሱ ፈዱሻሪ ስለሆነ በዛ በታማኝነት ነገር ውስጥ መገልገል አለበት ግን ያንን ፈዱሻሪ የሚለውን ታይትል ይዞ አንድ ሰው የተለያዩ ነገሮች ከባህል ጋራ ለውሶ እኔ ባገሬ ማስተናገድ የራሴን ሰው ስለሆነ እንዲላረገው ይችላልው ቢል አይሰራም ግን ሰዎች ሊያረጉ ይችላሉ በዛ ውስጥ there's always one bad apple እንደሚባለው እንደዛ አይነት ነገር ላጋጠም ይችላል ግን ቦታ ማስያዝ ደግሞ ተጠቃሚው ይችላል ህግ አለ እጁ ላይ መብት አለው ሙሉ መብት ስለዚህ የሆነና ያልሆነ ነገር የሚቀባጠርበት ኢንዱስትሪ ስላልሆነ ሁልጊዜ እንወያያለን ሰዎች ላይ በሚደርሱት ነገሮች የተለያዩ ችግሮች እንደምንወያየው ሁሉ ቀዳሜ ደግሞ ላይ በቲክቶክ ላይ 8 pm ስታንዳርድ ታይም ላይ በዛውም ግብዣ ያደረሳችሁ ላለኝ መጣችሁ ሰዎች በምን ጉዳታቸውን በምን ላይ እንደተጎዱ ስታዳምጡ ብልህ ሰው ከተጎዳ ሰው ተምሮ ራሱን የሚያቀብ ነው እንጂ ብልህ ሰው ማለት እንደዋላል መጠቀም አለ መጎዳት የሚፈልግ ሰው ራሱ ይወደቅ አይደለም የሚማረው በሌሎች የሚማር ሰው ነው ብልህ የሚባለውና ለብዙ ሰዎች ትምህርት የሚሆን ስለሆነ ጥያቄ የሚጠይቁ ሰዎች አሉ የተለያዩ ነገሮች አሉና ህዝቡ በሚያመጣውም ቶፒክ እንደገና ደግሞ እኔም በሳምንቱስ ባሉት የስልክ ጥሪዎችና ሮሮች ላይ በመነሳት መማር ያለብን ነገር ካለ እንደ ህብረተሰብ እንማራለን አዌርነሱ በጣም አስፈላጊ ነው ከየትኛውም ኮሚኒቲ ምጣ ከየትኛውም ኮሚኒቲ ጉዳት ነው የሚቀጥለውን ሰው እንዳይጎዳ ምን መጠየቅ እንዳለበት ጥያቄዎችን እንሰጣለን አመለካከታቸው እይታቸው ሰፋ ያለ እንዲሆን ዋይድ አንግል እንዲኖረው አይናቸውን እንረዳለን እናበረታታለንና እነዛን አይነት ያመለካከት ኢሞሽናል የሆነ በቀላሉ በይሉኝታ የሚታሰር ሰው ካለ ይሉኝታ ቦታ አለው ይሄ ደግሞ ህይወታችሁ ስለሆነ የማታንጀራችሁ እንዲያመር የሚደረገውን ነገር በትክክል ማድረግ ያስፈልጋል ማለት ነውና ከይሉኝታ ውጪ ሎጂካችንን በማሳደግ ብዙ ነገሮች ላይ 100% ባንልም እንኳን ወደ አሸናፊነቱ ልንሄድ ምን ይችላልበት እድል ስላለ እዛ ላይ እንድትበረቱ ነው ዋናው ነገር እኔ በህይወት ዘመኔ መስራትም ፈልገው ሰው ላይ ነው መስራትም ፈልገው የሰዎችን አመለካከት ላይ ነው መስራትም ፈልገው ብዙዎችን ሶፋር አፍርቻለሁኝ ባለፉት 9 አመት ከ400 በላይ ቪዲዮ በመስራት እዚህም አሁን 2ኛ አመት እንጃለሁ ከኤምኤስ ጋርና ዋናው አላማው በቃ አስተዋይ ዜጎችን ፈጥሮ የተሻለ የሚስቅ ሰው እንደዋል አይደል በሸርም ይሁን በክፋትም ይሁን በኢሞሽንም በየዋህነትም ቢሆን የተጎዳን ሰው ከማየትና ነገ ምን ላይ ቁጭ ብሎ እንደምናየው ካርብ ሳይድ ላይ ተቀምጦ ልናየው የምንችልበት ጎዳና ላይ የተጓዘ አለህ ብሎ ማበረታታት ሳይሆን አደጋውን አይቶት ራሱን እንዲያስተካክል መስጠት ወይም መምከር ማለት ነው ስለዚህ የሰው ስብዕና በመንደር ላይ ስንኖር አንዱ የሚከብደውን ሌላኛው በሐሳብ ሊረዳው ይችላል በገንዘብ ሊረዳው ይችላል በጊዜ ሊረዳው ይችላል በተለያዩ ቀንነቶች ውስጥ አንዱ አንዱን ያገዘ ህይወት ዘመናችንን አብረን ምድር ላይ እስከምንጠራ ድረስ ምን ቆይበት ነው እንጂ አንዱ ሌላኛው ባለማወቁ በዋህነቱ ሌላውን እየጎዳ ለመጓዝ የሚሞከረው ነገር ከእኔ ከማስበው የሰው ስብዕናና ከማውቀው ካደኩበት የሞራል ቫልዩ በጣም ውጭ ስለሆነ ዋናው አሁን ትልቁ የጠፋው የሞራል ቫልዩ ስለሆነ ሞራል እለናችንን ቦታው ላይ ለመመለስ ታማኝ መሆን ያስፈልጋል ግልጽ መሆን ያስፈልጋል የሰው ልጆች ሊከበሩ ይገባቸዋል ገንዘብ ከሰው በኋላ የመጣ ነው ሰው ግን ሁልጊዜም ያለ ነውና ክብር የእግዚአብሔር ፍጥረት ስለሆነ ዛ ላይ በደንብ መከባበር ያስፈልጋል እንጂ ማማው ላይ ቆም ያላግጥበታለው ከወደቀ በኋላ የሚለው ነገር ትንሽ አስቸጋሪ ስለሆነ እንደ ህብረተሰብ ወደ ቦታችን ለመግባት ወደ ማንነታችን ምናከብረውና ከፍ አርገን ምናየው ማንነታችን ዜግነታችን አመጣጣችን እምነታችን ሁሉም ቦታውን ስቶ ፍርክርክ ስለአለ እነሱን ለትገጥሙ የምትችሉት በግብረ ገብነትና ግልጽ በመሆን ስለሆነ ለኔ የሚታየኝ እሱን እያደረገን እንጓዝ ማለት ወዳለው እንግዲህ ታችሁ የቲ ነኝ ለዚህ ሳምንት ይዤ ይሄንን መጥቻለሁ ደግሞ መስቀል እስኪደርስ ድረስ ለመስቀል ደግሞ ሌላ የተሻለ ፕሮግራም ደግሞ ይዘን ብቅንላለን ባህሉንም ይሄንንም ስራችንንም በሚመለከት ብዙ ነገር ይዘን ብቅለ ማለት እንግዲህ ራሳችንን እንጥራለን ሰዎችን እያመጣን ኢንተርቪው እያደረግን እጅግ ገራሚ መስጠት የሚወዱ ሰዎችንም እያቀረብን ለእናንተ አይ ሁሉም ሰው አይደለም ሰልፊሽ የሆነው መስጠት የሚፈልጉ በህብረተሰባችን ውስጥ አሉ ብላችሁ ተስፋ እንዳትቆርጡ
እና ሞራል እንዲሰማችሁ ለማድረግ ጥረት እናደርጋለን። እንግዲህ በሚቀጥለው ሳምንት እስከምንገናኝ ድረስላችሁን ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርና አብስቶ ይስጣችሁላለሁኝ። መልካም ጊዜ ይሁንላችሁ። መልካም አዲስ አመት ደና ሁኑ።